ሰላም ጤና ውድ አድማጭ ተመልካቾቻችን በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያን ነው ዛሬም እንደተለመደው በወቅታዊ ጉዳይ የተለያዩ መረጃዎችን ወደ እናንተ ስናደርስ እንቆያለን እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ከወዲሁ ጋብዛለን የዛሬ ውይይታችን የሚያተኩረው በቅማንት ህዝብ ላይ ይሆናል ማለት ነው እንግዲህ በቅማንት ህዝብ ላይ የተፈጸሙ ያሉ ግፎች ዛሬም ተጠናክረው ቀጥለዋል በተለይ በመተማናቋር ቋራ አካባቢ ያሉ ገታዎች እንዲሁ ሰሞኑን ስንዘግብ እንደነበረው ዛሬም ተባብሶ ቀጥሏል ገታውን እነማናቸው የሚፈጽሙት ከጀርባ ሲያሉት እነማናቸው የሚለውንም እሱንም እናነሳለን ማለት ነው በመቀጠልም በማነታቸው የታሰሩ ቅማንቶች ላይ መንግስት እየሰራው ያለውን ቁማር እሱንም የምናነሳ ይሆናል በመጨረሻም ጀኔራል ለሀበው ታደሰ የተናገሩት ንግግር አለ በሱ ንግግር ጉዳይ እንደ ሚዲያ የራሳችን ሀሳብን አስተያየት የምንሰጥበት ይሆናል ማለት ነው በድጋሜ እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እንጋብዛለን ይዘንድር እኳ እንደናመጣ ወደ መጀመሪያው የመወያያ ጥያቄ እነሳ ሰሞኑን እኛም ስንዘግብ እንደሰነበት ነው ሌሎች ሚዲያዎች ዘግበው ታይተናል ኦኤምኤንም መተማ አካባቢ እንዲሁም ቋር አካባቢ የነበሩ ገታዎች እና ትንኮሳዎች ነበሩ እንግዲህ ከዛ አካባቢ ያሉ ክማንቶችን አፈናቅሎ አሳዶ ከዛ አካባቢ ለማስወጣት ካላቸው ፍላጎት አንጻር የምዕራብ ወንደር ባለስልጣናት የክልሉ ባለስልጣን እንዲሁም ሌሎች በፌደራልም ደረጃ ያሉ የአማራ ፅንፈኝነት ጥናወታቸው ባለስልጣናት በሚሰሩ ሴራ እየተፈጸመ ያለ ግፍ አለ በየቀኑ ሰው ይታገታል በተናጠል ይገደላል በሚሊዮን ገንዘብ እየተቀበለ እየተቀበሉ ይለቁታል ማለት ነው ይህን የሚያደርጉት እና ናቸው ከገታው በስተጀርባ ያሉት የሚለውን እሱንም በደንብ ግን የምናነሳ ይሆናል ማለት ነው ባጭሩ የተወሰነ ጊዜ ረገብ ብሎ ነበረ ይሄ ገታ ማለት ነው ሰሞኑን ግን ከግንቦት አራት ወይም ሶስት አካባቢ ጀምሮ እንዳዲስ ጀምሯል ባለስልጣናቱ በየቀበሌው ህዝብ እየሰበሰበ ሲያስፈራራ ነበር ቃል በገባው መሰረት በፎከረው መሰረት ማለት ነው በተለያዩ አካባቢዎች በቅማንት ላይ ጥቃቱን ጀምሯል ማለት ነው የአሁኑ እንግዲህ ለየት ባለ ሁኔታ ዝም ዝም ነው በውስጥ ለውስጥ ነው ነገሮችን እያስኬዷቸው ያሉት በጣም በርካታ ህዝብ እየታገተ ነው ህፃናት የአራት ዓመት የአምስት ዓመት ጭምር እየታገቱ ነው ያሉት በዚህ ጉዳይ መሬት ላይ ያለውን ነገር ጠቅለላ አድርገ ለተመልካቾቻችን ሀሳብ ክን ሀሳብ ጨምርበት በመጨረሻ መቀጠል ይችላለን እንግዲህ በመተማ ቅማንቶች ላይ በመተማና ቋራ ነው በነገራችን ላይ በመተማም በቋራም እንዲሁ በቆላማው የጭልጋ አካባቢ የሚኖሩ ቅማንቶች ላይ የሚደረገው ጫና እጅግ በጣም ብዙ ነው የሚደረገው ግፍም ቀጥሏል ለአለፉት በርካታ አመታት ነው የቀጠለው በነገራችን ላይ ከሁለት ሺ ስምንት ጀምሮ የቀጠለ ነው በመካከል ጋፒላል ይቀጥላል እንደዛ ነው የመጣው በ2013 ዓ ምት ጁንታ ገብቷል በሚል ብዙ መከራ ነው የደረሰባቸው ተጨፍጭፈዋል ወደ አስር ሺህ የሚሆኑ ቅማንቶች ወደ ሱዳን ሂደዋል አሁንም እዛ ነው ያሉት ግን እነሱን ካላመጣን ብለው ያዘኝ ልቀውያዘው ልቀቀው ሲሉ ነበረ እነዚህ ሰዎች በአጋጣሚ እንግዲህ አልመጡም ሊመጡም አይችሉም ስርዓቱን ያልጠበቀ ስለሆነ ቢመጡም ሊያደረጓቸው እንደነበረ ዛሬ ላይ ሆኖ ማየት ይቻላል እሱም አካባቢው ሰላም ሆኗል ኑልን ኑና በካምብ እናስቀምጣችሁ ምናምን የሚል ነገር ነበረ ያ የሴራቸው አንዱ አካል ነው የፈለጉት ነገር ምንድን ነው ሱዳን ያለ የተፈናቀለ ህዝብ እዛ አንድ አስር ሺህ እሱ እዛ እያለ እዚህ ያሉትን ቅማንቶች መተማ ላይ ያሉ ቅማንቶችን ማፈናቀል ውጤታ አያመጣም እነሱም መጥተው ተጠቅልለው መፈናቀል ያለባቸው ምክንያቱም እነዚህ ብናፈናቀል እነዛኞቹ ወደ ሀገራቸው የመለስ ሲባል ቀያቸው ላይ ነው የሚሄዱት ቀያቸው ደግሞ የምናፈናቀለው ላይ ስለሚሆን መምጣት አለበት በሚል ከሂሳብ ነበረ ይህንን ለመምጣት ሲደናቆሩ የነበሩት ዝሮ ዝሮ ግን አካባቢውን ችግር ውስጥ አስገብተውት ነው የቆዩት ሁለት ዓመታት የሚባል እንትን የሰው ገታ ተቀጣጥሎ የቀጠለበት እንዳገኙ ማለት ነው የአማራ ጽንፈኝነት የተጠናወታቸው የመተማ ወረዳ የወረዳው ማለት ነው እና የምዕራብ ጎንደር የሚባለው ዞን ካድሬዎቹ የቅማንትን ህዝብ በታጣቂዎቻቸው ነው በጅምላ ሰው አንድ ጊዜ አግተዋል አንድ ጊዜ 36 ከዛ በኋላ ደግሞ በጣም በርካታ ቅማንቶች በየመንገዱ በመኪና ሲሄዱ ነው የሚገኙት እያገቱ በሚሊዮን የሚቆጠር ብር ሲያስከፍሉ ነው የኖሩት በታጣቂዎቻቸው ከዛ ደግሞ የእነሱ ያሰለጠኗቸውና ደራጅተው የለቀቋቸው የውሻ የሆኑ ሽፍቶች አሏቸው እነዚህም ደግሞ በየፊናቸው ያገታሉ ብር ይከፈላሉ እነሱን የሚይዛቸው የለም የማንም የመንግስት እንትን አይዛቸውም እነዚህ አይነካቸው ምክንያቱም ብር ይካፈላሉ በዚህ ሁኔታ ነው የቅማንትን ህዝብ ፍዳውን እያስቆጠሩት የሚገኙት ማለት ነው እና እንግዲህ በመሀል የተወሰኑ ለተወሰነ ለአንድ ወር በፊት ለማለት ነው ሜቢ ከዛሬ ሀያ ቀን ምናምን በፊት በነበሩት የተወሰኑ ወራት ጋፕ ብሎ ነበረ እገታም እንደዚህ ግድያ የተናጠል ግድያ ገታ ትንኮሳ የሚባል አልነበረም ሰላማዊ ነበረ የተወሰነው በጋው ማለት ነው አሁን ከሚያዝያ መጨረሻ ጀምሮ ግን ሌላ አዲስ ትንኮሳ ነው የጀመሩት እንግዲህ ባለፈው ግንቦት አራት ቀን ነው ቀን ነበረ ሁለት ሺ ምረት ማለት ነው ጉባኤ ላይ አንድ ስብሰባ ጠሩ ማን የጠራው የምዕራብ ጎንደር ዞን ባለስልጣናት ያሉበትና የመተማ ወረዳ ባለስልጣናት ማለት ነው የጸጥታ ዘርፍ የሚባለው ወረዳ አስተዳዳሪ ምናምን በአንድ ላይ ሆነው መጥተው ጉባኤ ላይ ስብሰባ ጠርተዋል ስብሰባ የጠሩት በዛ አካባቢ ያለን ህዝብ ነው ሁሉም የቅማንት ህዝብ ነው የተጠራው ከቋራም አለ የበደል አካባቢ እና የጉባኤ ጀጀቢትን የሚያዋስኑ የቋራ ወረዳዎች እንኮ ሳይቀር ማለት ነው ሌንጫ ጉባኤ ጀጀቢት የሚባሉትን ከሽንፋ አካባቢ ያሉትን እንደዚሁ ሰብስበው ጉባኤ ላይ ጉባኤ ድጋሜ ትጨፈጨፋለች እንግዲህ ጉባኤ የጨፈጨፋት መቸ ነው ሁለት አስራ ሶስት ክረምት አይ ቲንክ ሁለት አስራ ሶስት ክረምት የጨፈጨፋቸው ማለት ነው ሀምሌ ላይ ወይ ሀሴ ላይ ነው የጨፈጨፉት እና በዛ ክረምት ነው ያፈራቀሏቸው ወደ ወደ ሱዳን ሄዱት በአስራ ሶስት ህጻናት በጉርፍ የተወሰዱበት ክስተት ማለት ነው ዛሬም ደግመን እንጨፈጭፋቸዋለን ለምን ይህን ቦታ አለቀቁት ነው ቀጥታ አለቀቁ ብሎ አይነግሩም ግድብ እንገድባለን ሽንፋን አላስገድብም ካላችሁ ግን እንጨፈጭፋችኋለን ሁለተኛ ዙር አይቀርላችሁም ወደዳችሁም ጠላችሁም ሁለተኛ ዙር እንጨፈጭፋችኋለን ነው የሰነበቱት ማለት ነው ለመጨፍጨፍ ለመግደል ለማፈናቀል ተዘጋጅተው ነው ያን ስብሰባ ሲያወሩት የነበሩት በአራት ነው ይሄን ያደርጉት ኢሜዲየት በአራት እዛ ጉባኤ እንዲናረጋለን ሲሉ ቆይተው በአምስት ፍየል ተሰረቀብን ምናምን ተሰረቀብን በሚል ሰበብ የሻሽገ የሚባለው ዛው የመተማ ወረዳ ሻሽገ የሚባለው እና በአምባሳፈር የሚባለውን በዛ ቀበሌዎች እነዚህ ሁለት ቦታዎች ናቸው ከዚህ ከባቢ ያሉ የታጠቁ ሀይሎችን አዘጋጅተው ማለት ነው የፋኖን ታጣቂዎቻቸውን አደራጅተው የቋራ ወረዳ ኮዘራ ወይንም ደግሞ እንትን እንኳ ቀበሌን አታካረጉ ማለት ነው ጥቃት ፈጸሙ በዛ ላይ አንድ ትምህርት ቤት ሙሉ በሙሉ አውድሟል እንስሳትን ገለዋል ብዙ ነገር ነው ያደረጉት ሰዎችን አቁስለዋል ሰው በአምስት ይህን ነገር አደረጉ በስድስትም ቀጠሉት ይ አጠናክረውን የቀጠሉት ታጣቂ ኃይል ጨምረው ማለት ነው በተቻለው መጠን በዛ አካባቢ የሚኖረው ቅማንት ራሱን ለመከላከል ሞክሯል ንብረቱን እንዳይወድም በቻለው መጠን ሞክሯል ለማድረግ ዝሮ ዝሮ ግን አልቻሉም በዛ እነሱ ባቀዱት ልክ ሂደው ሰብረው ገብተው እዛ መተማ የነበሩትን ቅማንቶች ሙሉ በሙሉ ማውደም ማጥፋት ማቃጠል ነበር የፈለጉት እሱ ሳይሳካ ቀረ አልተሳካም ማለት ባቀዱት ልክ አልሆነም ማለት ህብረተሰቡ በቻለው መጠን ራሱን መከላከል እንትን መከላከል የመከላከል ስራ ሰርቷል በዚህ ምክንያት እንዳሰቡት በቀላሉ አልሆነም እነዚህ ጥቃቶች የወረዳው ጽፈኞች ባቀዱት ልክ ሳይሆን ሲቀር ከንብረትና ሰዎችን መጉዳቱ እንዳለ ሆኖ ሳይሆን ሲቀር ሌላ ስትራቴጂ ነድፈው መንቀሳቀስ ጀመሩ ማለት በተናጠል አታክ ማድረግና ህብረተሰብ ማሳቀቅ ይህን ተከትሎ የተለያዩ አካባቢዎች ሰው ገታና የተናጠል ግድያዎች የተጠናቅደው ቀጥለዋል ማለት ቀጥለዋል እነዚህን የተወሰኑትን የተወሰኑትን በእጃችን የደረሱትን ብቻ ለማቅረብ ሞክራለሁ አንደኛ ግንቦት ስድስት ቀን 2016 ዓ ምት ምረት ገንበራው የሚባል የ18 ዓመት ወጣት ከመቃ ተነስቶ ወደ ለንጫ እየሄደ መንገድ አፍነው ነው ወሰዱት ማለት ነ 50 ሺ ብር አስከፍለው ለቀቁት 5 ሺ ብር ዋና ዓላማቸው በገንዘብ ማደየት ነው ማራቆት ማለት ነው ማሳጣት እንዳይንቀሳቀስ የማድረግ ግንቦት 10 ቀን 2016 ዓ ምት ዘውዴባ ድማ አካባቢ ከጉባኤ የሚኖሩ ነጋዴዎች ቅማንት ነጋዴዎች ወደ ሽንፋ ሸቀጣ ሸቀጥ ጭነው በመኪና ሲሄዱ መንገድ ላይ ይዘው አታካረጓቸው አረጓቸው ማለት ድንጋይ ቤት ነው ምናምን የሚባል ቦታ ከሱ ላይ ጥቃት ደረሰባቸው ሰማማት አይ ቲንክ ሶ ሰማማት የሚባል ይመስለኛል ትክክል ስሙን እንት ይችላለ ሰማማት የሚባል ታግቶ ተወሰደ ጋሻው አጣናው የሚባል ደግሞ ክፉኛ ጭኑ ላይ ተመትቶ ቆሰለ በአጋጣሚ ተኩስ ሲከፈት መከላከያ ስለደረሰ የአገቱትን ይዘው ሄዱ የአንጥለው ስለሄዱ ወደ ጤና ጣቢያ በዛው አካባቢ መከላከያ ወስዶ እንዲታከማ አድርጎታል ግንቦት 12 ቀን 2016 ዓ ም ከገንዶዋ ከተማ ወደ መቃ ሲጓዙ የነበሩ በባጃጅ ሲጓዙ የነበሩ አራት ሰዎች ገንዶዋ ብርሽኝ ይባላል ወንዙ ማለት ነው ድል ያለበት ቦታ ከሱ ጋር ስደርስ የሆነ ቀበል ያለ ገንዶዋ ብርሽኝ ይባላል ከሱ ላይ አራት ሰዎቹን አግተው ወሰዱ ሶስቱ ስማቸው ይታወቃል ፈቃዱ ታከለ የሌንጫ ቀበሌ ነዋሪ ነው ሰለሞን አማራ እሱም የሌንጫ ቀበሌ ነዋሪ ነው ዘመነ ግዛት የደረቅ አባይ ቀበሌ ነዋሪ ነው ሌላ ስሙና አድራሻ ያንታወቀ ሌላ እንድ ወጣትም አብረ ታግቷል ማለት ነው አራት ወጣቶች ታግተው ተወሰዱ የት እንደደረሰ አይታወቀ ምንድነው የሚሉት በኋላ ቆይተው በእያንዳንዱ ሰው ስድስት መቶ ሽብር ጠይቀዋል ይባላል ለእያንዳንዱ ለእያንዳንዱ ሌላው ግንቦት 14 ቀን 2016 ዓ ምት ሽንፍ አካባቢ ወደ ሽንፋ አካባቢ የሚኖሩ ነው ነዋሪ የሽንፋ ከከተማውም የዘውዴ ማዲባ ቀበሌ አንድ ፓርቲ ይሆናል ዛ ቀበሌ ውስጥ ዜሮ ሶስት ነው የሚባለው ቲንክ ቀጠና ሶስት ምናምን የሚባለው የሽንፋ አንድ ፓርት ኗል ከሱ እዛው ከተማው ማለት ነው ከሱ በተፈናቅለው መተው በድንኳን የሚኖሩ የነበሩ ናቸው ፍዳቸውን የሚቆጥሩ ማለት ነው ከችግር ውስጥ የወድቀው እና እዛ አካባቢ ገብተው መንደሩ ስምንት ሰዎችን አፉ ነው ሄዱ ለሊት ሰባት ሰዓት ነው የወሰዷቸው የመንግስት ታጣቂ ልብስ ምናምን ለብሰው ነው የመጡት ኑ ተነሱና እንወስዳቸዋለን አሏቸው ምንም ማድረግ አይችሉም ይዟቸው ስምንት ሰዎች በስም አለሙ ጓዴ ይባላል አንደኛው ሁለተኛ ብርሃኑ አማረ ሶስተኛ አበባ የደረበ ሴት ነች አራተኛ ህፃን ሃይማኖት ሞላ የስድስት ዓመት ልጅ ነች ሌላዋ ህፃን ባንቻ ለም ጉርባ የስምንት ዓመት ልጅ ነች ሌላው ወርቅነሽ ጉርባ እንዲሁ የአራት ዓመት ልጅ ነች ችሎት ጀግኔ የዘጠኝ ዓመት ህፃን እና ደሴ አሶሴ የሚባል ወጣት ናቸው እነዚህ ስምንቱን አፍ ነው ወደ ቋራ አቅጣጫ ነዘባቸው ሄዱት ማለት ይሄ እንግዲህ እያንዳንዱ ብር ጠይቅባቸዋል ማለት ሌላው ግንቦት አስራ ስድስት ቀን ከሸሄዲ ወደ ጉባኤ ሲጓዝ የነበረ መኪና ለምለም ተራራ አካባቢ አስቁመው ትላንት ማለት ነው አስቁመው በርካቶችን አግተው ወስደዋል የገደሏቸውም ማለት እንዲም በሰበር መረጃ ያንትን ብለን ነበር በድምፅም በምንም የደረሰን መረጃ የተገደሉ ሰዎች አሉ ነው ስቲል አሁን እየተጣራ አይደለም ምን ያክል ተገደሉ ምን ያክሎች ናቸው ታግተው የተወሰዱት ምን ግን በመኪና ሲሄዱ የነበሩትን እንደለመዱት አቆመው በጅምላ አግተው ወስደዋል የሚገሉትን ገለዋል ነው መረጃ ያለን እንትን ያለው እስካሁን ያለን መረጃ በደንብ እያጣራ ነው ነው የተጣራ መረጃ ሲመጣ በዜና የምንሰራዋለን ማለት ነው በዚህ መንገድ እንግዲህ እንትን ቀጥሏል ማለት ነው እስካሁን ይሄንን ብታስበው በጣም በርካታ ህዝብ ነው የታገተው በጣም በርካታ ህፃናትን ሴቶችን ሁሉ ነው በጅምላ እየወሰዱ የሚያግቷቸው ማለት ነው ይሄ ስትራቴጂ አድርገው ነው እየተንቀሳቀሱ ያሉት የመተማ ወረዳ ፅንፈኞች ማለት ነው ይህንን የሚያደርጉት ለምንድን ነው የሚል ጥያቄ ልትጠይቅ ትችላለ ምናልባትም ቅድም በመግቢያም ስላነሳው የምዕራብ ጎንደር ዞን እና የመተማ ወረዳ ባለስልጣናት ከሌባና ሽፍታ ጋር ተባብረው ነው ይህን ነገር እያደረጉት ያሉት እነዚህ ናቸው የሚያደርጉት ይህንን የሚያደርጉት እነዚህ ናቸው ለምን ያደርጉታል የሚለውን አነሰዋን ነው እያደረጉት ያሉት እነዚህ ናቸው ታጣቂዎች ሁሉ አብረ ያገታሉ በጣም በሚገርም ሁኔታ ታጣቂ መጣል ሰላማዊ መስለው የጸረ ሽምቅ ነው ምናምን ብለ ትመጣል አግትና ይወስዳል ከዛ በኋላ ብር ይጠይቅባል ምናክነት ስርዓት መፍረስ እንደመጣ በጣም እኮ ነው የሚያሳዝነው የመንግስት ታጣቂ በመንግስት ያሰማራው ወታደር ታጣቂ ምናም የሚባል ነው እያነቀም እያገተ ማለት ነው እሱ ነው ብር የሚያስከፍለው አንዳንዶችን ከዚህ በፊትም ስናቀርብ እንደነበር ነው ሰዎቹን መጥተው ወንጀለኞች ናችሁ ሽፍታ ልጅ አላችሁ ሽፍታ ቤተሰብ አላችሁ በሚል ይወስዳሉ ፖሊስ ጣቢያ ካገቡቱ በኋላ አውጥተው ወደ ሌላ ቦታ ጫካ ወስደው ብር ደውለው ብር ክፈሉና ንልቀቅ ይላል በርካታ አሁን ባህር ኩርኩር መቃ የሚባሉ ቀበሌዎች የተወሰዱ ስቲል እስካሁን እስከ ቅርብ ቀን ታግተው ነበሩ ያልተለቀቁ ነበሩ እንደዚህ ማለት በዚህ ሁኔታ እጅግ በጣም ዘግናኝ የሆነ ስራ ነው የሚሰሩት ማለት ነው በታጣቂው የራሱ ታጣቂ ማለት ጋም ታጣቂ በለው ምን በለው አብሮ ነው የሚሰራው ምዕራብ ጎንደር የሚባል ዞን አብረው ነው የሚሰሩት ከፋኖ ጋር ማለት ነው እጅና ጓንቶ ነው የሚሰሩት በአደባባይ እንዲነን እንሰራለን አይልሁም በተግባር ግን ወተው ውስጥ ለውስ ሲሰሩ ቅማንትን ሲተረክሱ ሲጨፈጭፉም አብረው እየመጡ ነው የሚጨፈጭፉት ማለት ነው አላማቸው ቅማንትን ከመተማና ቋራ ማፈናቀል ነው የቅማንት አስተዳደር በስልሳ ዘጠኝ ነው የሚቋቋመው ብለው የታገሉለት ሰርዞ ሌላውን የሰረዘበት የቅማንትንና ሚን የመተማንና የቋራን ወረዳ ቅማንቶች ለማፈናቀል ነው መተማና ቋራን ከቅማንት ማጽዳት ነው የሚፈልጉት ማለት ለማድረግ ነው ስለዚህ የቅማንት አስተዳደር ያልተመሰረተው እስከዛሬ በዛ ምክንያት ነው የቅማንት ኮሚቴ እስካሁን ታስሮ ፍዳውን እያያለ በደባ ፍርድ መከራውን እያየ ያለው በነዚህ በመተማና በቋራ ቅማንቶች ነው ወደ አስተዳደሩ መካተት አለባቸው በሚል ነው እየታስራለ ስለዚህ አሁንም ያ ኮሚቴ እዛ ታስሯል እነዚህንም እዚሁ ማፈናቀል አለብን ብለ ነው ስራ እየሰሩ ያሉት ለማፈናቀል ነው በቃ አላማችን መተማና ቋራ ቅማንት የለን ብለን አስተዳደሩ ከዘውዴበእንትን ማነው ይሄ ከንጋዴ ባህር በላይ እንዲሆን ብቻ ሲፎክሩት እንደነበሩት እሱን እናደርጋለን ብለ ነው ይሄንን እንደ ዓላማ ይዘው ነው የሚንጠራወዙት ማለት ይህን ሁሉ ግፍና በደል የሚሰሩት ማለት ስቲል እስካሁን የቀጠሉበት ምክንያት ይሄንን እንትን ለማድረግ ነው ሰው ዋናው አላማ ይሄ ቢሆንም ጥቃቅን ዓላማዎቹ ደግሞ አላቸው ዝም ብሎ አንዱን ዓላማ ትልቁን ዓላማ በአንዴ ስለማያሳኩት ምን ማድረግ አለባቸው ጥቃቅን ዓላማዎችን እየነደፉ ግቦችን እያስቀመጡ መስራት አለባቸው ወደ ትልቁ አላማ ወይም ሚሽኑ እንዲወስዳቸው ማለት ሰው ይሄኛው ጥቃቅኑ ለምሳሌ አሁን ምን ያደርጋሉ ማገት በኢኮኖሚ ማድቀቅ ነው በኢኮኖሚ ሲያደቅ ራሱ የማይችልበት የማይቆጣጠርበት ሁኔታ ይፈጠራል ይርበዋል ይቸግረዋል ጥሎ ይሄዳል ማለት ራሱን የሚከላከልበት መሳሪያ አይገዛም ጥይት አይገዛም ምን አይገዛም ባዶን ይቀራ እንደፈለግ እናደረገዋለን በኢኮኖሚ እያደቀከው ማለት አንድ ሰው ሲታገት ቅማንት ስድስት0ቶ ሽብር ክፈል ነው የሚባለው ስድስት ቶ ሽብር ሞስት አንድ ሰው ሊከፍሎ አይችልም ያንደውን ንብረት ሁሉ ቢሸጥ አይከፍለው ያለው አማራጭ ምንድን ነው የአካባቢው ማህበረሰብ ነው አውጥቶ የሚሸፍንለት የሚያስለቀቀው ማለት ነው ስለዚህ ግለሰቡን አይደለም እንደ ግለሰብ ብቻው የሚያደከርቱት ወይም በኢኮኖሚ የሚያወርዱት ሌላውም ህዝብ እንዳለ በኢኮኖሚ እየከሰረ እንዲመጣና እንዲወርድ ነው የሚያደርጉት ማለት ነው ከሆነ ባለፈው ክረምት ነው ይንን እገታ በከባድ ሁኔታ ሲያስጌዱት የነበሩትእና እና በሚከወንበት ወቅት ማለት ዛሬ ደግሞ እንዳያርሱ ነው ቅማንት አርሶ እንዳይበላ ህይወቱን እንዳያስቀጥል በፍዳ እንዲሞት ማለት እየወጣ ሲያርስ እየታገተ ይወሰዳል ስለዚህ እርሻ ማለት እርሻ የሚባል ነገር አያርስም ማለት ነው የሚበላው ያጣል ይቸገራል መከራ ውስጥ ይገባል ተሳቆ አገሩን ጥሎ ይሄዳል እየሰሩት ያሉት ይሄን ነው ማለት ስለዚህ እየሰሩት ያሉትም በመንግስት እቅድ ነው የአማራ ክልል ከላይ ስከታች ባሉት ከክልል እስከ ወረዳ ባለው መዋቅር ተደራጅተው ከፋኖ ጋ ጓንት ጓንቱ ነው ይህን ስራ እየሰሩት ያሉት ማለት ይህን ስራ እየሰሩት ያሉት እነዚህ አካላት ነው እነዚህ አካላት ናቸው ምናልባት ህብረተሰቡ ምን ያድርግ የሚለውን አንተም ልጨምርበት ትችላለ ህብረተሰቡ አሁንም ይህን አውቀ መጠንከር ነው ሁሉም ቅማንት ይህን አውቀ መታገል ነው የትኛውም ቦታ ያለ ቅማንት ይሄንን ለመከላከል በቻለው አግባብ እና በሚችለው የመታገያ ሜዳ መታገል አለበት የመተማና የቋራ ቅማንቶች ላይ የሚደረገው ክፋትና መከራ መቆም አለበት ህብረተሰቡ ደግሞ ይህን አውቆ በዚህ በጠለፋና በገታ ብር ምናምን የሚባል ቦታ ሰሞን ለምን ቤት ቁጭ አይለም አትንቀሳቀሱ በቃ አራዊት ናቸው እነዚህ ምንም ልታደረጓቸው አትችሉም መቼ እንደሚያግቷችሁና እንደ እንትን እንደሚሏቸው አታውቁም ስለዚህ ለምንድን ነው የራችሁ ወደ እገታ ውስጥ የምትገቡት በቃ በዚህ ሰሞን ምንም አትሄዱ ወደ አትወጡ በሏቸው ያልሰሙትም እንዲሰሙ አድርጓቸው ዝም ብላችሁ አትንከራፋፎ ስትወጡም ከሆነ ተደራጅታችሁ በአግባቡ ውጡ በቃ እርሻ የሚያርስ ከሆነ ተደራጅቶ በአንድ ከባቢ ያለው ሰው ጠባቂ ጥበቅ አስቀምጦ እርሻውን ይራስ ችግር ሲመጣ እዛው ይከላከል ራሱ በዛ መንገድ መሆን አለበት ብዬ ነው ማስበው እንደዛ ካልሆነ አስቸጋሪ የሆኑ ሁኔታዎች ይፈጠራሉ ብዬ አስባል ነው ስለዚህ ህብረተሰቡ በተቻለ መጠን ይሄ እገታን የእገታና የግድያ አንትኖቹን ድሎቹን መቀነስ አለበት በተቻለ መጠን ማለት ሁኔታ ሆኖበት ካልሆነ መውጣት የለበትም መውጣት የለበትም የሚገዛ ምናምን ለምግብ ምናም የሚያስፈልግ ከሆነ አንድ ተጠራቅመው ገዝቶ ማስቀመጥ ነው ይሄ በዛ አካባቢ ያለ ህዝብ ጊዜ ገበያ ከተማ ምናምን መመላለስ የለበትም ይሁን አንዴ የሚገዛውን ነገር ጠርቀም አድርጎ ገዝቶ መቀመጥ ነው ምክንያቱም ለሚያልፍ ገብተ የሆነ ችግር ውስጥ መውደቅ ያለባቸው አይመስለኝም እና ህብረተሰቡ ትልቅ ጥንቃቄ ማድረግ አለበት የሚመለከታቸው የሰብዊ መብት ተቆርቋሪ አካላት ይህንን ጉዳይ ስራ ብለው ቢታገሉ ጥሩ ነው ብዬ ምናልባት ጆሮ የለውም እንጂ የፌደራል መንግስት የሚባል በእርግጥ ህይወት የሌለው ጥርስ የሌለው ውሻ ስለሆነ ምንም ማድረግ አንችልም የፌዴራል መንግስት ይህን ነገር ማቆም ያለበት ይመስለኛል በዛ በመተማና ምራብ አርማጭ ጎንደር መተማ የሚባሉ ቀጠናዎችን የሚመሩ ወይም ዞኖችንና ወረዳዎችን የሚመሩ ሰዎች ከዛ አካባቢ መነሳት አለባት ጥርግርግ ብለው ማለት ተለቃቅመው ካልተነሱ እርሾ እዛ ውስጥ ነው ያለው እንትኑ ሰንኮፎ እዛ ውስጥ ነው ያለው ሁሉ ጊዜም ፀረ መንግስትም ነው ፀረ ነው በጎን ግን የመንግስትን ተቋሚ ይዞ ነው ያለ መስሎ ከመንግስት እያለ የሚያሽቋልጠው ውስጥ ለውስጥ ግን የሚሰራ ፀረ መንግስት ፀረ የሆነ ተግባር ነው ስለዚህ እነዚህ እስካልተነሱ ድረስ የቅማንት ችግርና መከራ ይቀጥላል ይሄ ብቻ አይደለም በአማራ ክልል የተለያዩ መዋቅሮች ላይ ተሰግስገው የቅማንት ጥላቻን አንግበው ቅማንት እናጠፋለን ብለው የሚደናቆሩ ደናቆርት ከስልጣናቸው እስካል ተነሱ ድረስ ይቀጥለን ማለት ነው ቀጥለን በምናነሱ አጀንዳ ልናየው ስነ የምንችል ማለት ነው ታንክ መልካም የዘንድር ሰፋ ያሉ ነገሮችን አንስታል በተለይ አሁን በዚህ በቋራ ያለው ገታ እንግዲህ አሁን የእርሻ ወቅት ነው ቀጥሎ የዘር ወቅት ነው አሁን ምንጠራ ማሳ የምታለሰለስበት ወቅት ነው ስለዚህ አሁን ማሳ እንዳያለሰልስ እርሻ እንዳርስ እያደረጉት ነው ማለት ነው በዚህ መሀል ሾልኮ በሆነ አጋጣሚ የተወሰነች የእርሻ መሬት አዘጋጅቶ ከቆየ የዘር ወቅት ደግሞ ይጀምራሉ ከዛ ከዘር ወቅት የተረፈው ደግሞ እንደምንም ተሾልኮ ምናምን ዘርቶ የተወሰነች ማሳ ካለችው ደግሞ በአረም ወቅት አረም እንዲበላ ያደርጋሉ እገታ እየፈጸሙ እየገደሉ ማለት ነው ከዛ አሁንም ከአረም አልፎ ደግሞ ለመህር ወቅት ሲደርስ ደግሞ ሰብል በሚሰበስብበት ሰዓት ወይ ዘርፉታል ወይ ሳይሰበስበው እንዲቀር በዛ አካባቢ ገለው አሳደውም አፈናቅለው ትን ይሉታል ማለት ነው በዚህ መንገድ ነው በሂደት እያደረጉት ያለው ሌላው በቀላሉ እንኳን ራ አደለ መዛ አካባቢ ያለው ሸፍታ ይቅርና ሁለት ሺ ስምንት ገዱ ማውራ ላይ ያን ጦርነት ሲከፍት ታስታውስ ከሆነ ህዳር ሀያ ዘጠኝ ነበረ የቅማንት ቀጠና የተለያየ መሮጥ ነው ያለው ቆለኛው አካባቢ ይፈጥናል ደገኛው አካባቢ ይዘገያል ህዳር መጨረሻ አካባቢ በተለይ ህዳር ታሳስ ይህ ደጋ ወንደር ዙሪያ የሚባለው ከጭልጋ ጀምሮ ያለው እስከ ድረስ ደጋ ነው ይህ ከህዳር በኋላ ነው ብዙ ጊዜ ከህዳር መጨረሻ በኋላ ነው እስከ ጥር ነው እንትን የሚቆየው ሰብል የሚሰበስበው የዛን ወቅት በአጨዳ ወቅት ነው ሰው ማሳውን በሚሰበሰብበት ሰዓት ነው ጦርነት የከፈተው በዛ ሰዓት ስንቱ አርሶ አደር ነው የተንገላታው ነው የተገደለው ስንቱ ነው ማሳ ባዶ ነው የቀረው ማለት ነው ስለዚህ ይሄ ራሱ ሌላ እንትናቸው ነው ማለት ነው አስልተው እንደዚህ የሚያደርጉት ትምህርት ቤት ራሱ እንዴት ነው ሲያዘጉ የነበሩት እንደገና በዓላት እየጠበቁ አዲስ አመት ሲመጣ ጥምቀት ሲመጣ የገና በዓል ሲመጣ አብዛኛው በቅማንቱ ዘጠናስምንት የኦርቶዶክስ እምነት ተከታይ ስለሆነ መስቀል ሲሆን በዚህ መንገድ ነው ህዝቡን ፍዳውን ሲያስቆጥሩት የኖሩት አሁን ደግሞ በቃ አመቱ ሙሉ ነው አሁን ግን አመቱ ሙሉ አድርገውታል ማለት ነው ሌላው ትላንትና ማ አረጋ ከበደ ነው የሚባለው የክልሉ ፕሬዚዳንት የተናገረው አንድ ንግግር በጣም የሚገርም ንግግር ማለት ነው ምንድና ያለው የትላንት በዜና ሰዓት እንደውም ቆርጠን አስገብተነዋል አማራ ክልል ስድስት ወረዳዎች አሉት ከነዛ ውስጥ 258ቱን በቁጥጥር ስራ ውልን የመንግስት ስርዓትን ዘርግተን ስራ እየሰራን ወደ ልማት ገብተናል ይህ ፅንፈኛው ኃይል አለ በስምንት ወረዳዎች ስምንት ወረዳዎች ከኛ ቁጥጥር ውጭ ናቸው ነው ያለው በግልጽ በእነዚህ ውስጥ የመንግስት መዋቅርም የለም ስራ የሚባልም የለም እንደገና በሌሎች ኬስ ቦታዎች አለ እና ይህ ኃይል ቆላውን አካባቢ ይዞታል አለ እንግዲህ ቆላውን አካባቢ ማለት የትኛውን ቆላ አካባቢ አብዛኛው ቋራና መተማ ነው ቆላ የሚባለው በአማራ ክልል የታቻ አርማጮ የሚባለው ጸገደ የሚባለው ግማሹ ማለት ነው ከዛ ዋናው አማራ ክልል ቆላማ የሚባለው መተማና ቋራ ነው ስለዚህ ይህን ኃይል እየገፉ በቅማንት ቀጠና ሂዶ ሌላ ቅማንትን እግረ መንገዱን እንዲያጠፋ ስራ እየሰሩ ነው ማለት ነው እኔ ከዛ አንጻር ነው ይህን የምረዳው እንግዲህ በዚህ ደረጃ ነው እነሱ ወደ ቅማንቱ እያሳደዱ ሁሉ የሚሰዱት ማለት ነው ኢቨን እንኳን ማጥቃት ቢችሉ ማሸነፍ ቢችሉ መያዝ መደምሰስ ቢችሉ እንኳን ገፍተው ወደ ነው የሚሰዱት እንጂ አይነኩትም ማለት ነው በሌላ አባባል በእርግጥ የጎንደር ቀጠናን ኮማንድ ፖስት የሚመራው ደሳሌጣሰው ነው ደሳሌ ጣሶ ደግሞ ለቅማንት ምን እንደሆነ ማንም ሰው ነው የሚያውቀው ከዚህ በፊትም ደጋግመን ተናግረነዋል አምሳ ስምንት ቅማንትን ከአንድ ጉድጓዴ ያስቀበረ አረምኔ ሰው ነው አምሳ ስምንት ሲባል ከአንድ ጉድጓድ የተቀበረው ነው እንጂ በየቦታው የሞታውን ደግሞ ያው እንግዲህ ማንም ሰው ስለሚያውቀው ማለት ነው አሁንም ይበደል ቀጥሏል በመጨረሻ ኔ በዚህ ጉዳይ ሀሳብ መስጠት የምፈልገው ምንድን ነው ህዝቡ ቅድማንተ እንዳልከው ተደራጅቶ ራሱን ይከላከል ነው እና አርፎ ደግሞ ይቀመጥ በንዝላልነት ህዝቡን ማለት አንዳንዴ አንገት የሚያስደፋ ስራዎችንም ባያደርግ ከዛ ውጭ ከመጣ ግንባሩ ማለት ነው ምንም ችግር የለውም ራስን መከላከል ነው ሊገል ነው የሚመጣው አትሄድበት ከመጣ ግን በቃ አማራጭ የለም ይሄ ራስን መከላከል ሰባዊ መብትም ስለሆነ መንግስት ደግሞ እንዳልከው እንግዲህ አእምሮ ካለው መንግስትነቱንም ማስቀጠል ያስቀጠለ ነው ወንበር ላይ እየቀጠለ ነው እየመራው ነው ባይባልም ህዝብ ቢታደገው ማለት ጥያቄውንም ቢመልስለት ቢያንስ እንኳን ከዛ አካባቢ ያለውን ችግር ቢያስታግስለት ለህዝቡ የተሻለ ነው ብዬ አስባለሁ ወደ ቀጣዩ ጥያቄ እንሄዳለን ምናልባት በዚህ ጉዳይ የምትጨምረ ሀሳብ ካለ ማንሳት ትችላለን እንግዲህ ከዚህ አሁንም ከዚህ ጉዳይ አንወጣ በማነታቸው የታሰሩ በርካታ የቅማን ተወላጆች አሉ የቅማን ኮሚቴ አባላት የቅደፓ ወይም የቅማን ዲሞክራሲያዊ ፓርቲ አባላት እንዲሁ ደጋፊዎችም እንዲሁ ዝም ብሎ በማነታቸው ባለሀብቶች የመንግስት ሰራተኞች ወጣቶች ታስረዋል የሀገር ሽማግሌዎች ጭምር የታሰሩ አሉ እንግዲህ እነዚህ እስረኞች ያለምንም ጥያቄ እየተንገላቱ ነው ያሉት አንድ የፖለቲካ መፍትሄ ነው የሚሰጠው ይላሉ አንድ አሸባሪዎች ናቸው ይላሉ ሌላ ጊዜ ህዝብላ መጻነስ አስተዋል የማይባል ክስ የለም በተደጋጋሚ ምስክር እየጠሩ ምስክሮች እነሱ ነፃ የሚያወጣ ምስክር ነው የሚያሰክሩት እንደውም ከሳሾችን የሚወነጅል ምስክር ነው የሚያቀርቡት ነገር ግን የአማራ ክልል ጠቅላይ ፍርድ ቤት በለው አቃቢ ህግ በለው ፖሊስ በለው መንግስት በለው ተደራጅተው እጅና ጓንቶ ነው ማለት ነው ራሳቸው ከሳሽ ራሳቸው መስካሪ ራሳቸው ፈራጅ ነው እያሰቃዩ ያሉበት ሁኔታ አለ ይህን በተመለከተ ሰሞኑንም እንግዲህ የሚደረጉ የተለመዱ ሂደቶች አሉ ምስክር ለሆነ ቀጠሮ ይሰጣል ምስክሩ ይቀራል ዛሬ አላሟላንም ለቀጣይ ይባላል አሁን ደግሞ ክረምቱ እየመጣ ነው ፍርድ ቤት በኢትዮጵያ ግን አይዶን ነው ሌላ ሀገር ላይ ይኖር ክረምት ሲመጣ እስከ ጥቅምት አካባቢ ይዘጋል ከሰኔ ወይ ከአምሌ ወር ጀምሮ ስለዚህ ክረምት አይታይም ተብለ ከዛው ተዘግተው ሊከርሙ ነው ማለት ነው ክረምቱንም ጭምር ማይፈቷቸውም እንደዚህ የሚያጓትቱትም ይህን ቅድም በመጀመሪያ ውይታችን ስናነሳ የነበረውን ጥያቄ ይፈታሉ ያን አካባቢ ችግር እንዲፈታ ጫና ይፈጥራሉ ወይም ደግሞ ይህ ወንጀላችን እንዳንፈጽም ይታገሉናል ህዝቡን አደራጅተ ይወጉናል ቢያንስ እንኳን ራሳቸውን ይከላከላሉ ብለው ስለሚያስቡ ነው እነዚህ ሰዎች መሪ ናቸው ብለው ስለሚያስቡ ነው ያሰሯቸውና ምናልባት እንደ ቀልድ ነው ድራማ ነው የሚመስለው ብዙ ጊዜ ከጥላች አንጻር እየሰሩት ያለውን ይህን ነገር ጠቅለላ አድርገህ ምንድን ነው እየተሰራ ያለው የሚለውን ደጋግመን አንስተነዋል እስኪ ሰለች ድረስ እያነሳ ነው ያለ ነው ሚሰሩ ወንጀል ፈጻሚዎችም ራሳቸው ናቸው አንድ ነው እኛ የምናነሳው በተደጋጋሚ የእነሱን ወንጀል እና በዚህ ደረጃ ነው እየቀጠለ ያለውና ምናልባት ሰፋ ያለማስተያየት መስጠት ትችላለ በዚህ ጉዳይ መቀጠል ያ እንግዲህ በተማ ጉዳይ የብልጽግና መንግስት መቼም ችግር ይፈታል አይባልም ችግር ነው የሚቆሰቁሰው ልብ ካለው ነው የተናገር ነው ይመስለኛ እንጂ መንግስት ችግር ፈትቶ ያውቃል ችግር ላይ ችግር ላይ ችግር ነው የሚያመጣው ምን ማለት እንጂ ወደ ስልጣን መጥቶ የብልጽግና መንግስት የፈታው ችግር መሬት ላይ ቁጠርልን አብሶ ቅማንት መሬት ላይ ማለት ኢትዮጵያ ውስጥም ቢሆን የፈታው ችግር የለም ማት ወታደር እንትን ይሄ ታጣቂ አማጺ ቡድን የፈለፈለው እርስ በርሱ ይጋደላል በፊት የሱ አጨብጫቢዎች ነበሩ ባንዴራ ጎታቾች ነበሩ ዛሬ ተመልሰው ደግሞ እሱ ጋር እየተዋጉ ከሌላ ቦታ የነበሩትን ማምጥተው ወደ መልሶ አማጺ እንዲሆን ያደረገው ብልጽግና ሌላ እና ብልጽግና ችግር ከመፈልፈል ውጭ የሆነ ችግር ሲፈታ አይቻል አቅም በህይወቱ ማለት ነው ከመጣበት የስድስት ዓመቱ ጀምሮ ያን እያደረገ ያለን ያን ሆኑ ግንኙነቶችን ከጎረቤት አገር ጋር ይፈጽማል እነዛ ደግሞ መጥተው ሌላ ችግር ይፈጥራሉ ቢ በኋላ እናንሰዋለን እነዚህ የታሪካዊ ጠላት ይላል ተመልሶ ባይለው ነገር የለም ዝሮ ዝሮ የነበሩትን ልማቶች ያጠፋ ነው ከብልጽግና ምንም ተስፋ አለ ብሎ ማሰብ ራሱ ጅልነት ይመስለኛል ኒይስ መዳን ከፈለገ ብልጽግና የህዝቦችን ጥያቄ መመለስ አለበት የህዝቦች ጥያቄ ደግሞ ሲጓተት ለረጅም ጊዜ ቆይቷል በተለይ የቅማንት ህዝብ ጥያቄ ይህን ጥያቄ አስቀድሞ መፍታት ነው በቃ የቅማንት ክልል ማቋቋም ምንም ለኢትዮጵያ ይጠቅማል እንጂ የሚጎዳው ነገር የለም አለቀ እሱም በመስረት ነው ከዛ ውጭ ግን ከአማራ ጽንፈኞች ጋር ላለመጣላት ብሎ ቅማንትን አሳልፍ መስጠት ወይም የጦስ ዶሮ ማድረግ በፍጽም በፍጽም ለብልጽግና አይጠቅመም ለይህ አደግም አልጠቀመው ለይህ አደግ አልጠቀመው ይህ አደግን ስትመራው ለነበረችው ህወሀትም አልጠቀማት መፍረሿ መጥፊያ ነው የሆነው ሴምግ ል ን ፒፒ ፒፒም ይሄንን ነገር ነው የሚሆነው አይቀርለትም መጨረሻው ሄዶ ሄዶ ማለት የዚህን ችግር አሁን የአማራ ክልል ምናምን ሴትል እንዲደረግ ከፈለገ የቅማንትን ክልል መመስረት ብቻ ነው አንደ ቅማንትን ክልል አርገት ትመሰረተዋለ ህዝቡ እራሱን በራሱ እንዲያስተዳደር ታደረጋለ የአማራ ፅንፈኞች አጀንዳ የላቸው በምንም ተአምር እዛ በኋላ አጀንዳ የላቸው ምንም የአዘኝ ልቀቀኝ ቁረጠኝ ፍለጠኝ ወልቃየት ምናምን ኮልኮል የሚሉት የላቸውም የሁሉ ጣጣ ውስጥ የገቡትና ክልሉን የሚያመሱት ርስ በርሳቸው ምስክልቅል ውስጥ የገቡት የቅማንትን ጥያቄ ለማፈን ተብሎ ነው ከዚህ በፊትም ስለ አብራራ ነው ማለት የቅማንትን ጥያቄ ለማፈን ህገ መንግስት መፍረስ አለበት ህገ መንግስቱ ለመፍረስ ወያኔ መጥፋት አለበት ወያኔ ነው አባቱ ተብሎ ትግራይ ላይ ዘመቻው ተደረገ ያአሁኑ እምቢያ አልጠፋ ሮንግ ነበረ ውሳኔው ተመልሶ ምን ሆነ ራሳቸው ችግር ውስጥ ገብቶ ዛሬ እየዳከሩ ነው ዛሬም እንደዚህ ነው በቃ ይቀጥላሉ ፒፒ እና የሱ አለቅላቂ ተከታይ የነበረው ፋኖ ምናምን የሚባል ኮልኮል ራሱ እየተዋጋ ነው ዛሬ እርስ በርሱ ማለት ነው እርስ በርሱ ይቀጥላሉ ሲ ከዚህ የከፋ ደግሞ ይመጣል በራሳቸው ላይ ነው ስለዚህ ቅባንትን ለማጥፋት ተብሎ የቆፈሩት ጉድጓድ ወደ አልሆነ ሸለቆ ውስጥ ገብቶ ሌላ ጥልቅ ወደ በቃ እንጦረጦስ ውስጥ ይዟቸው ይወርዳል። ይህንን ማቆም አለበት የአማራ ክልልም ቢሆን ውጭ ብሎ ማሰብ አለበት በነገራችን ላይ አማራ ክልል የሚባለው የብልጽግና ፓርቲ የሚባለው ይሄ የአማራ ክልል ውስጥ ያለው መሪዎቹ በሙሉ መፍቀሬ ፋኖ ናቸው ያቋቋሙትም ያደራጁትም የመገቡትም ያስታጠቁትም እነዚህ ናቸው መከላከያን እየገደለ ትጥቅ ሲወስድም እነሱ ናቸው ያንን ንትን አቅጣጫ እየሰጡ ያሰሩት አሁንም በተለያየ መንገድ መረጃ የሚሰጡት እነሱ ናቸው ሌላ ምን ምንትን የለውም በተለይ ፋን ነው የሚባል ያልገደላቸው እርምጃ ያልወሰደባቸው የነዚህ ንትን ዋና የፒፒ ምናምን ሆነው ከፌደራል መንግስት ጋር የተጣበቁትን እገሉላል ፋን ነው ሌሎችን አልገደላቸው ደሳለኝ ጣሰውን ፋን ነው ቢያገኙ አይገለውም ይሸልመዋል ከቻለ ማለት ነው የሚያስተባብራቸው እሱ ስለሆነ ማለት ዋና አላማው ደግሞ ቅማንትን ያጠፋልናል የአማራ የሚቆመው ቅማንት ሲጠፋ ነው የሚል የድንቁርና ሳቤ ይሄ ቲዎሪ አድርገው ስለሆነ የሚሰሩ ቅማንት ሲነሳ አማራ ይጠፋል የሚል ትንቢት አለ እሱ እንዳይፈጸም ብሎ ነው እ አንዳንዴ ግርም ይለኛል የአማራ ልቃን ደብተራዎችም ፖለቲከኞችም ትንቢትን እንዴት አድርገው ነው በጠበንጃና በጥይ ተከላክለው የሚያቆሙት ይሄ እግዚአብሔር ፈቃድ ከሆነ አይቀርም ትለፋ አለህ እንጂ ምንም ወይ ደግሞ የትንቢቱ መፈጸሚያ ነው የምትሆነው ልፋ በቃ የሚሞት ቅባንት ካለ ለነፃነቱ ይሞታል ራሱን አሳልፎ ይሰጣል ከዛ ያለፈ ነገር የለም ያ ባይሆን ግን በሰላም ነገሮች እንዲያልቁ ያደርጉ የተሻለ ይመስለኛል ይህን ራሳቸው የፈጠሩት ትንቢት ነው ሲጀመር ራሳቸው ቅባንት እንዳይነሳ ያገኘ ማራ እንዲመታው እንዲደቁሰው ለማድረግ የፈጠሩት ነው በዚህ በእነዚህ የድንቁርና ሳቢዎች ተነሳስተው ነው ስራ እየሰሩ ያሉት እና ወደ ቆላ ገፋው ምናምን አይደለም አመቻቸው ወሰዱት እዛ ውስጥ በጀት የሚሰጡት ምናምን የሚሰጡት የአማራ ጥንፈኛ አመራሮች ናቸው ይሄ እኮ ግልጽ ነው ይታወቃል ህብረተሰቡ እዛ ውስጥ ያለ የሻሽጌ ህዝብ ምናምን ምናምን ነው ፋን ነው የሚቀልበው የእዛ ቁጭ አርጎ ማለት ቅባንት ሲዘምትም እሱ አብረ እያዘመተ አብረ እየዘመተ ነው ሆን ተብሎ ታቅዶ ስልጠና ተሰጥቶ በደንብ እቅድ ተይዞበት ነው የሚሰራው ከመተማልና ቋራ ለማፈናቀል ማለት በቋራ በኩል አርገ መደዳውን እንምጣ ተብሎ እኮ ነው አገዎችን ጨፈጨፉ መጀመሪያ በሚያዝ ሰባት ከዛ ቀጥሎ ቅማንቶችን ቋራ ላይ ጀመሩት ከዛ እሱን ሲጨርሱ መተማ ምናምን ብለ ከጭልጋ ይ ከነጋዴ ባህር ልታባር የሚሰሩት በዚህ ጉዳይ ሃኖም የአማራ ብልጽግናም ኮልኮል የሌላ ደብተራ ምናምን አንድ ነው ምንም ልዩነት የላቸውም አንድ አይነት እሳቤ አንድ አይነት አላማ አንድ አይነት መድረሻ ነው ያላቸው ይህንን ልንረዳ ይገባል እና ከነዚህ ተስፋ ምንም የለም ህብረተሰቡ በደንብ ራሱን አደራጅቶ መከላከል ነው ሌላ ምርጫ የለም ኦኬ ሁለተኛ ጉዳይ የስረኞች ነው እስረኞች ከአነሳነው አጀንዳ ጋር አንድ አይነት አጀንዳ ነው አጀንዳው ቅመንትን ማጥፋት ነው የቅመንትን ጥያቄ በስ9 አርገን የሆነች ቦታ ኮድኮደን እናስቀምጣለን አንድ ሶስተኛውን ወይንም ከሶስት አንዱን እጅ ህዝብ ወደ አስር የሚሆን ቀበሌ ነው ቋራና መተማ ያለ ያን ቀበሌ ህዝብ አፍነን እናስቀራለን በቃ ዛውና እናስቀረዋለን እንቢካለ ደግሞ እንገለዋለን አለበለዚህ አማራ ይሆናል ሌላ ነገር የለውም እንቢካለ የጣለ ይሄዳል ነው ስለዚህ እሱን አንተውም ኮሚቴውም ህዝቡም ይሄንን አንተውም ግማሽ ህዝብ መተማ እናቋራትተን እኛ አስተዳደር የሚመሰረትበት መንገድ የለም አካቱ ወስነው አድረዋል እነሱ ከተካተቱ በኋላ ነው አስተዳደር የሚመሰረት በሚል ነው ያን ኮሚቴ በወንጀልም በጣም በሚገርም ሁኔታ የሽብርተኝነት ወንጀል ከሷል ሶስት ክሶች አሉ አንደኛው የመ3 የሚባለው ነው የሚባሉት ናቸው ከዛ ውጭ ደግሞ ሌሎቹ በግል የተቀሰሱበት ናቶ ከፌ ወይዘሮ አበባ ኢቨን እኔንም ጨምረን ነው ይመስለኛ ሰው ምናምን የጨምሩበት በሶስቱም የተከሰሱ ሰዎች አሉ መቶ ሀያና መቶ ሰላሳ ሶስት መቶ ሀያ ስምንት የሚባለው ብዙዎቹ ከሁለቱም ክስ አሉበት አብዛኛው ይሄ ክሱ ደግሞ እንትን ሽብር በመፍጠርና ንብረት በማውደም ነው የሚሉት የሽብርነት የሽብርተኝነት ወንጀል ደግሞ በፌራ መንግስት ነው የሚታየው እንጂ በክልል መንግስት አይታይም ግን ይሄን ንግ ተላልፈው ነው የንትን ክስ ምናምን ብለው ወንጀል ምናምን እያሉ መከራቸው የሚያዩት ፍዳቸውን ማለት የመንግስት ስርዓት ስለፈረሰ የአማራ ብልጽግና የመሰለውን ነገር በግፍ ይፈጽማል የታሰሩ ወገኖቻችን ላይ ማለት የታሰሩ ወገኖቻችን ላይ እና በጣም በሚገርም ሁኔታ ምስክር እያሉ የሚያቀርቧቸው የራሳቸውን ካድሪዎች ናቸው ወደ በላይ ይሆናል ምስክር እያሉ ሲያስመሰክሩ ማለት አንዱም ግን የተያዘ የተጨበጠ ምስክርነት አምጥቶ ሰጥቶ የሚያውቅ ምንም ነገር የለም ኮሚቴው እንዲ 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 ሽብር ሲፈጥር አይተናል አይለም የተዋጋው ህዝብና የአማራ መንግስት ነው የተዋጋው የተዋጋው ደግሞ ነፃነታችን ክልላችን ይመስረትልን ጥያቄያችን ይመለስ የሚል የህዝቡ ነው እንጂ ኮሚቴው ለብቻው ሂዶ የሆነ ሽብር ፈጥሮ የተዋጋ አይደለም ብለው ነው የሚመሰክሩት ያመጧቸው ለእነሱ እንዲመሰክሩ ሁሉ ያደረጉት ዝም ብሎ ተጨፍኖ ጽንፈኛ በሚል ካድሪ ውጭ ማንም ኮሚቴው እንደዚህ ሰርቷል ምናምን ብሎ ተጨባጭ ማስረጃ የቃል ምስክር ያልሰጠም ስለዚህ እነሱ ተጨፍነው ነው ሲያደርጉት የነበሩት እንዳየናቸው በርካታ ምስክሮችን አምጥተዋል በሁለቱ ክሶች ማለት ነው አምጥተው ግን የሚጨበጥ የሚዳሰስ የሚያዝ አንድም ምስክርነት የሰጠ የለም በዚህ ሁኔታ ነው የቀጠሉት ሰው የመጨረሻው ባለፈው ሚን ግንቦት ሰባት ስምንት ዘጠኝ ድረስ ቀጥሎ ነበረ ምስክርነት የማሰማት በስድስትና በሰባት በአምስት በሰባት ካጓተቱ በኋላ ከሰባት እስከ ዘጠኝ በነበረው ምስክሮችን የማሰማት ሂደት ነበረ ግን ተገልብጦ ለኮሚቴዎቹ የመሰከሩላቸው እንጂ ለአቃቢ ህግ የመሰከሩት ምስክር የለም ዜና ከዚህ በኋላ ማቀርበው ምስክር የለኝም ስላለ ፍርድ ቤቱ ለሳግንቦት ሰላሳ እንትን ይሰማል ብይ ሰጣለ ብሏል ብይ ብሎ ከወሰነ ያንን ሲወስን በዛ ጊዜ ምንድና ያደረገው ተጨፍኖ የቆየው የአማራ ክልል የጎንደር ምድብ ችሎት ማለት የአማራ ክልል ጠቅላይ ፍርድ ቤት ጎንደር ምድብ ችሎት የሚባለው አቃቢ ህግ የሰነድ ማስረጃዎች አሉን እንድናገባ እንድናቀርብ ይፈቀድልን ብሎ ጠየቀ ያኔ በደብዳቤ ፍርድ ቤቱን ሲጠይቅ ፍርድ ቤቱ ደግሞ ለስምንት ሰዎችን በጠቅሰው ማለት ነው ከዚህ ተከሳሾች ውስጥ ከነዚህ ውስጥ አቶ ከፌም አቶ ፈቃዱም አቶ ጌታ ብርቄ እጃርገው የመሳሰሉ አሉ እነዚህ የተከሰሱበት ማለት በእነዚህ ላይ ውሳኔ በዛ ይሰጣል ብሎ ስለተወሰነ ምንድን ነው ያለው ለፍርድ ቤቱ የሰነድ ማስረጃዎች እንዳቀርብ ፍቀዱልኝ አለ በዘጠኝ ነው የጠየቀው ፍርድ ቤቱ ደግሞ በአስራአምስት ለነዚያ ሰዎች ተከሳሾች በአድሬስ ያደረገ ደብዳቤ ጽፎ መታችሁ በዚህ ጉዳይ አስተያየት እንድትሰጡ እንድትከራከሩ አ ብሎ አቀረቡ ማለት ነው ለ አስራስድስት ዜን ትላንትና በአስራስድስት የተከሳሽ ጠበቃዎች ሂደው ጉዳዩን ለመነጋገር ሞክረዋል ዜን ነገ አንድ ሚን ማለት ነው ግንቦት አንድ መታችው ሁለቱ ክሱ የሰነድ ማረጋጋ የሰነድ እንትኑ ማስረጃው ከክሱ ይቃጠል አይካተት ማስረጃውን ይቅረብ አይቅረብ በሚለው ሊከራከሩ ማለት ነው ሁለቱም አቃቢ ህግና የተከሳሽ ጠበቃዎች እንዲከራከሩ የሚል እሳቤ ቀርቧል ማለት ነው ልብ በላሁን ያቀረቡት የሰው ማስረጃ የቃል ማስረጃ ምንም ውሃ የሚያነስ አይደለም ለፍርድ የሚያቀርብ አይደለም ተከሳቾችን የሚያስፈርድባቸው አይደለም ስለዚህ ምንድነው ያደረጉት ሌላ ሰነድ ሲደልዙ ቆዩ ማለት ነው ይወንጀል ቢኖራቸው መጀመሪያ ነው የሚያመጡት ገና ክሱን ሲመሰርቱ አብረው ነው የሚያይዙት ስለሌላቸው ከስንት ዓመት በኋላ መጡት የለ ሶስት ዓመት ነው ምናምን ሆኖታል ይህ ክስ የተመሰረተው ጳጉሜ ሁለት ሺ አስራ ሶስት ዓመት ምረት ክሱ የተመሰረተው ይ መቶ ሀያመቶ ሀያ ስምንት መቶ ሰላሳ ሶስት ሲባለው ጳጉሜ ወር ሁለት ሺ አስራ ሶስት ነው የተጻፈው ክሱ የተመሰረተባቸው ከዛ ጊዜ ጀምረ ሶስት ዓመት ነው ሶስት አመት ሙሉ ሲቆይ የሰነድ ማስረጃ ሳያቀርቡ ዛሬ ከሶስት ዓመት በኋላ የሰነድ ማስረጃ እናቀርባለን ብሎ መጡ ሴራ ሲሰራ ማለት ነው ሰነድ ሲሰራለት ደግሞ ምኑን ሰነድ ያቀርቡታል ምንም የሰነድ የሚያቀርቡት የለም እና አቶ ፈቃዱ አምስት መቶ ሽብር ከነዚህ ወስደው እንደዚህ ሊያደረጉ ምናምን የሚል የሰሩት ፌክ የሆነ ሰነድ እዚህ በፊት ሶሻል ሚዲያ የተለቀቀ ምናምን እንደነበረ አውቃለሁ ከወያኔ ጋር ሆነው እንደዚህ ይህን ያክል ተቀብለው ምናምን እሱ ይሆን እሱ ይሁን ገርመኛል በጣም በሚገርም ሁኔታ ስራ ለመፈጸም ኮሚቴ ወይ ሳንበዲ ያቀደውን እቅድ እሱን እንደንትን እንደ ወንጀል አድርገው አስበው የሆነ ነገር ለማድረግ ሲሞክሩ ሁሉ ሲሆነ እጁ ላይ ከዚህ ያለፈ ሌላ ሊያመጡ አይችሉም ካመጡም እነሱ የቀቀሉት የፈለሰፉት የጽሑፍ ማስረጃ ነው የሚሆነው ግፉን እንግዲህ እዚጋ ማንበብ እስከ ዛሬ የት ቆይተው ነው ዛሬ የሰነድ ማስረጃ የሚያመጡ ያኔ ክስ ሲከሱ ያልነበረ የሰነድ ማስረጃ ዛሬ ከየት መጣ ከየት መጣ አገኘ ነው እንዳይሉን አንዳንዴ በጣም ነው የሚገርመው የቅማንት ኮሚቴ የሚሰራቸውን ስራዎች በግልጽ አቅዶ በግልጽ ሲሰራ የነበረ ለወረዳም ለምንም እያሳወቀ ነው ሲሰራ የነበረ ለክልል ራሱ እስከ ፌደራል መንግስት ድረስ እያሳወቀ ነው የሚንቀሳቀሰው ደብዳቤዎቹ ግልጽ ናቸው ደብዳቤዎቹ እየጻፈ ነው እንጂ ስውር ንትን የሆነ ማስረጃ ምናምን ሊያገኙም አይችሉም እንደዛ ያንን አሁን ሽብርተኝነት ምናምን ምናምን ሲጀመር ስለ ሽብርተኝነት ብለው ፍርድ መፍረድ አይችሉም ቢፈርዱም ውድቅ ነው የሚሆነው ማይመለከታቸውን ስለሚያዩት ማለት ነው ዋናው ግን ሆን ብለው ማይመለከታቸውን ክስ ሁሉ እያዩበት ያሉት ኮሚቴውን አስረው ለድሜውን የክስ ታስሮ ያለበትን ሁኔታ ለማስቀጠል ነው እዛው አግተው ለማቆየት ማለት ነው ሌላ ነገር የለም ይወስናል ከዛ ወደ ፌዴራል መንግስት ሄራለ ይግባኝ ብለ አቤቱ ታት ምርጫ የለም በዛ ሲታይ ደግሞ ረጅም ጊዜ ይወስዳል ትቆያለ ተዘፍዝፈ ማለት ነው ይህን ለማድረግ ነው ሆን ተብሎ እየተሰራ ያለው ማለት ነው ስለዚህ በአጠቃላይ ፍርድ ቤቱ ሆን ተብሎ በቅማንት እስረኞች ላይ ግፍ እየተፈጸመባቸው አንዳንዱን ተጨፍነው በማያስወስን ምንም ነገር መረጃ ባልቀረበባቸው የእድሜ ልክ ስርዓት ሁሉ ያሰሯቸዋል የእድሜ ልክ ስርዓት ሀያ ሁሉ የሚፈርዱባቸዋል በጣም ብዙ ናቸው ይሁን ሁሉ ፍርድ የሚያስፈርደው ግን ወንጀላቸው ሳይሆን ቅማንትነታቸው ብቻ ነው ዛሬም ነገም ይሄንን ተጨፍነው ያደርጉታል ማለት ስለዚህ የቅማንት ህዝብ ጨክኖ ታግሎ ከነዚህ ጨፍ ላቂዎች ነፃ በመውጣት የራሱን ክልል ማቋቋም ነው መፍትሄው እንደዛ ነው የራስክን ክልል አቋቁመህ በቅማንትነቱ ቁሞ መብትን እስካላስከበረ ድረስ በእነዚህ ጨፍላቂዎችና ረጋጮች የጨፍላቂው የቀደመው የሰለሞን ስሮ መንግስት ርዝራዦች ከነዚህ ጋር እየኖርክ በሰላም ትኖር በፍጽም ከጥንት ጀምሮ ለማጥፋት እዚህ ደረጃ ቅማንትና ኮስምነው ኮስምነው እዚህ ደረጃ ያደረሱት እነዚህ ናቸው ሰለሞናዊንን በሚል ትርክት ትናንት ተጠምቆ ቅማንት የነበረ ተጠምቆ ነኝ ብሎ ሊያጠፋ የተነሳ ማለት ነው የሰለሞን ስሮ መንግስት ርዝራዥ ስለዚህ የቅባንት ህዝብ ዋና መፍትሄው ምንድነው ማድረግ ያለበት ነገር ጨክኖ መታገል ብቻ ነው ጨክኖ ኮሚቴውንም ምኑንም ሁሉንም አደራጅቶ መታገል ነው ትግሉን ማጠናከር ብቻ ነው ሌላ መፍት የለም እዛ ውስጥ ስትገባለ ትላንት እንዲ ስታረገኝ ነበር ትግልን ብታቆም እንኳን ማለት ነው እንዲ ስታረግ ነበር ብሎ የመረጣ የጨፈጨፈ እየጨፈጨፈ ያጠፋል ከዛ በኋላ ሳትወድ በግድ አማና ትሆንና ስትደናቆር ትኖራለ ምንም ዘላለም ስታለቅ ሳት ትኖራለ ወይም ስለዚህ የጀመረውን ትግል አጠናክሮ በመቀጠል ነው ከነዚህ ነፃ ሊወጣ የሚችለው የታሰሩ ወንድሞቻችንም ተግተው በቃ እስከ መጨረሻ መታገል አለባቸው በቃ በጽናት መታገል አለባቸው እስሩም ራሱ አንዱ የትግል ዘዴ ስለሆነ ማለት ነው በቃ ሌላ ነገር የለም ማንዴላ ታስሮ ሀያ ሰባት ዓመት አደል የቆየው መጨረሻ ግን ድሌሱ ነው የነበረችው ስለዚህ አሁንም ኮሚቴው ቢሰቃይም ያልሆነ ፍርድ ቢያደረጉም የፈለጉትን ያክል ቢበድሉትም ትግሉን በዛው ጥርሱን ነቅሶ የትግሉ አንድ አካል ስለሆነ መቀጠል ነው ነገሮች ሁሉ ይሳከላሉ ብዬ ያስባለ እንዲ እንደሆነ ሊቀር አይችልም በፍጹም በደለኞች በሰላም መጨረሻቸው አይዘልቁም ፌል ያደርጋሉ ያኔ ቅማንት ያሸንፋል መልካም ዘንድር እንግዲህ እስረኞችን ጉዳይ ሰፋር ጋር እንስተዋል በተደጋጋሚም ነው የምናነሳው እንግዲህ ይህ መቶ 2 ስምንት መቶ በሚባለው ክስ ውስጥ በህይወት የሌሉ ሰዎችም አሉ በሳት የተቃጠሉ የወደሙ ድርጅቶችም ነበሩ አሁን ላይ ለይተው ያውጧቸው ያውጣቸው ባለፈው ዓመት እንደውም የሆነ ጊዜ ላይ ብዙ ጊዜ ሰፋ ርገ ፕሮግራም ሰርተበት ነበር አንተ አሁንም ያ ነገር ይሆን አይሁን አላቅም የሰነድ ማስረጃ የሚሉት እንግዲህ ምናልባት አንተም የኮሚቴው አማካሪ እያለ ኮሚቴው ስራ ሲሰራ ተቆጥሮ ነው ስራ የሚመጣው ባይዘወይ ዝም ብሎ በጅምላ እንዲያርግ ምናም ይባል የለም ተቆጥሮ ይመጣል ተፈርሞበት ይመጣል ቀደም ተከተላለው በሃላፊነት ነው ሲጀመር ሃላፊነት ተወስዶ ነው ቅድም ስል እንደነበረው በዛ መንገድ ነው ሲሰራ የነበረው እንግዲህ ያንን አምጥተው ሊያደርጉ ትችላለሁ ብዬ አስባለሁ እና ቅድም ያልከው ይሄ ብር ምናምን ብለው የሆነ የሰሩት አንድ እንትን ነበረ ያው ቴክኖሎጂ እንትን ስለሚል ያንን ይሰራላቸዋል ብዬ አላስብም ከዛ ውጭ እንዳልከው እስከ መጨረሻው ታግሎ እስከ ህይወት መስዋዕትነት ከፍሎ ከነ ሰዎች መላቀቅ ነው እንጂ በተአምር አብሮ የመቀጠልንትን አይኖርም ዙሮ ዙሮ ምክንያቱም ከአማራ ባለስልጣን ከማራ ፖለቲከኛ ከማራ ደብተራ ጋር ተዳምቷል ቅማንት ከዚህ በኋላ በሞግዚትነት አሁን የቅመን ጥያቄ እኮ መጀመሪያ ዝም ብሎ በቃ በዞን ደረጃ ነው ምናም ነው ሲባል የነበረው አሁን ግን እንደዛ ሊሆን አይችልም በተአምር በነዚህ ስር በሞግዚትነት ልኖር አይችልም ከዚህ በፊት እንኳን ቅማንት ዝም ብሎ ዝም ብሎ አፉን ዘግቶ ጸጥ ብሎ እየኖረ እንኳን አጥንትን እየቆጠሩ ሲያሳድዱ የነበሩ ሰዎች እንኳን አሁን ቅማንትነት ክን አስመስክረን የራስክን አስተዳደር መስርተህ እንደገና በእነሱ ስር ሁነ መኖር ይህ በተአምር ሊሆን አይችልም አንደኛ እንደዛ የሚፈቅድ ህግም የለም የህገ መንግስቱ አንቀጽ ስምንት ላይ ያለው ብሔሮች ብሔረሰቦችና ህዝቦች የሀገሪቱ ሏላ የስልጣን ባለቤቶች ናቸው ነው የሚለው አንቀጽ አርባ ሰባት ላይ ነው ያፈረሰው ስለዚህ ይህ ህግ ይተገበራል የቁጥር ፖለቲካ የለም ማንም ከማንም አያንስም ይሄ ፖለቲካ ነው እና በዛ መንገድ ነው ልንቀጥል የምንችለው እንጂ ከዚህ በኋላ እንደዚህ ምንድን ነው የሚባለው የበሰበሰ ዝናብ አይፈራም ይባላል እና እንደዚህ ንትን ብለው የሚቀጥልበት አንዳችን ምክንያት ሊኖር አይችልም እስከ መጨረሻው እንታገላለን ማለት ነው ለዛሬው በዚህ ቃል ሀሳብ ከለለ ውድ አድማጭ ተመልካቾቻችን ለዛሬ የነበረ ውይይትን ይመስል ነበር ሀሳብ አስተያየት ካላችሁ እንደተለመደ በውስጥ ላኩልን ስለተከታተላችሁን ከልብ እናመሰግናለን መልካም ጊዜውን ሁንላችሁ